ሆነ ነገር ሳፖርት ማድረግ አለብን ኢትዮ 360 አለን እንርዳ በዚህ አጋጣሚ እናም በጣም ነው ማመሰግነው በጣም አመሰግናለሁ እግዚአብሔር ክብርልን ስለምታደርጉት ነገር ሁሉ ከልብ እናመሰግናለን ወደ አበጣም አጭር መልእክት ነው ማረገው ለረጅም ሰዓታት አብረን በየቀኑ እንደምንገናኝ አውቃለሁ ዛሬ እኔም ሌሎቻችንም እዚህ የተገኘን ሁላችንም ለራሳችን ክብር ተገኝተናል ዛሬ የታሪክ አካል ለመሆን ተገኝተናል ዛሬ እዚህ የተገኛችሁ በሙሉ ለፋኖ ውለታ እንደዋላችሁ እንዳታስቡ ለራሳችን ነው የታሪኩ አካል ለመሆን ነው የተገኘነው ትግሌት ነው ያለው ትግሌት ነው ያለው መሬቱ ላይ አይደለም እዛው በነገራችን በጣም ከጥቂት ጊዜ በፊት እናልባት ቀደም አቤ ተናግሮታል ከኔ በፊትና እዚህ መሰባሰብም ከባድ ነው በአገር ውስጥ መንቀሳቀስ ከባድ ነው ዛሬ ምን ነግራችሁ እውነት ነው ስርዓቱ ወደ ግራይው ወደ ቀኝ እየተራመደ ያለው አያውቀው ባገኘበት ሁሉ ተበትኖ የሚሮጥ ሚዲያ ላይ ያላገዛው ነው ሆነ ያለው ባህር ዳር ላይ ካሜራ ይዞ ጎንደር ላይ ካሜራ ይዞ የነዳንኤል ክብረትን ቀረብቶ ልሰሙት ይችላልላችሁ ትላንት በመንጃር ተሰልፎ የገባው አልወጣ ገብቷል አልወጣ መንጃር ነጭ ጤፍ ያመርታል የገባውን አመርቶታል አንሄድም አማራው ማንንም ሊወጋ ማንም ላይ በኃይል በሄጅሞን በኃይል ምንም ፍለጋ አልሄድም አድነው ገደሉት በኢትዮጵያ ውስጥ መኖር ከለከሉት ለመኖር ዋስትና ያጣ ህዝብ የሰርቫይቫል ትግል ያደረገ ነው የመኖር ወይም ያለመኖር ጉዳይ ይሄን ማለታችን ወንጀል ከሆነ በዚህ አደባባይ ሊሰቅሉን ይችላሉ ችግር የለብን ለህልውናችን በመናደርገው ትግል ከፊታችን የሚቆም ካለ እዛ መድረየስ መድፍ ከመጮህበት በላይ እዚህ ተቀምጦ ነፍሱ የምታሳሳው ካለ እሱ ሞቷል ቀድሞ ነው የሞተው ማለት ምን ትርጉም አለው መኖር ወገን እዚያ በረሃ ላይ በዚያ ሁኔታ ውስጥ ይያለ በነገራችን ላይ አቤ በደንብ ፍሬም አድርጎታል በጣም ከልብ ነው ላመሰግንም ወደው ትላንትና ቆመን ሳንታገል እንዳውም በጣም በብዙ ሺህ ይቆጠረው የሥርዓቱ ደጋፊ ሆኖ አሻጋሪ ነው ይያለ በተሰለፈበት የሚያስታውሳቸው የሌሉ ብዙዎች በጣም በብዙ ሺህ ይቆጠሩ የአማራ ተወላጆች አልቀዋል ዛሬ ሞታቸው ክብራቸው ነው ዛሬ ሲሞቱ በክብር ነው የሞቱ ያሉት አንድ ነገር ልንገራችሁ አንዱን በድሜ ከኔ በታች ሆነ በጣም ልጅ ፋኖ ሆኖ ያማራን ህዝብ እየጠበቀ ለአማራ ህዝብ ክብር እየተዋደቀ ካሉት መካከል እና ማገዛዙ ሰሜን ወሎ ላይ ይሰራ በነበረው ኦፕሬሽን ያዘው ክንዱን አልጨበጠው ያዘው ስላችሁ ክንዱን አልጨበጠም እንዴት ተደርጎ ይሞከራል እሱ ነገር ግን በዙሪያው ከበባ ተፈጸመና ቢይዙት እሱ ያለበት ኮር ጋር ያለው ጥብቅ መረጃ ስቃይ ሲበዛበት ሊናገር እንደሚችል አወቀ እኔ ያለሁት ከነዚህ ከፋኖች ጋር ነው ቤተሰብ ይማጸነዋል እባክህን በቃልቋል ነገሩ እዚህ ጋር ስለተከበብክ እጅህን ብትሰጥ ነው የሚሻለው መሞት የለብህም አለዚያ ተኩስ ከጀመሩ ደግሞ እንዳለ ይፈጁናል ህፃናት አሉ ቤት ውስጥ እናቶች አሉ ቤት ውስጥ ምን ይደረጋል ወጫ ቀዳዳ የለም ሊያግዘው የሚችል የታጠቀ ኃይል የለም መረጃ የለም የመጨረሻ ውሳኔ ምን ነበረ እኔ ሰው ነኝ እናም እጃቸው ላይ ከወደቅኩኝ ስቃይ ሲበዛብኝ መረጃ እሰጣለሁ በዚህ ደግሞ ወንድሞቼ ላይ ችግር ይፈጠራል ስለዚህ ለኔ ነፍስ አትጨነቁላት ብሎ በራሱ መሳሪያ ራሱን አሰናበተ ቤተሰቡ መሃል ሳሎን ዳግማዊ ሲያስተናግድ ነው አንድ ነው
ዛሬ ያማራ ትግል እዚህ ደረጃ የደረሰው ምን ስለሆነ ነው ንገራችሁ አሶሳና ሬድዋ ዩኒቨርሲቲ ላይ ዛሬ መመራኑ ሰብስበው በእያንዳንዱ ከተማ በእያንዳንዱ ቤት ያማራ ተወላጅ ያከራያችሁ ለካዳነች አቢብ አዲስ አበባ ላይ እንዳረገችው አማራን ያከራየ ድሬዳዋና አሶሳ አካባቢ ለራስ ተጠንቀቅ የሚል መመሪያ በዩኒቨርሲቲ ፕሬዝዳንቶች በኩል ለመምህራን የተነገረ ነው። ዛሬ በዘራችን ምክንያት በብሔረሰባዊ ማንነታችን ምክንያት ታድነን ስንገደል አማራንን ማለታችንን ዘረኛ ነው ሊል የሚፈልግ ካለ የዘረኝነት ትርጉም በትከሻው ይዞ እዚህ ዛፍ ላይ ሊሰቀል ይችላል። እኛ ማንን? አባቶቻችን ልጆች አማራን በአማራነታችን ልንሸማቀቅበት የምንችለው ሲንግል ታሪክ የለንም። ለታላቋ ኢትዮጵያ ታላቅ ነገር ካበረከቱ ከታላላቅ ነገስታቶች ተገኝተናል። በተስፋዬ ገብረአብ ተረት ለሚከሱን የምንነግራቸው ከአሁን በኋላ አንገት የምንደፋባት አገር አትሆንም ኢትዮጵያ። ድል ለአማራ ህዝብ። ዓለም ሊተባበር ይችላል። እስራኤል ህዝብ ሊረሱን ይችላሉ። ነገር ግን አንድ ነገር አለ። የምናመልከው ፈጣሪ ለእውነት የቆምንለት ፈጣሪ ከኛ ጋር ነው። ያለ ጥርጥር በሚጠሉንና በሚያሳድዱን ፊት በክብር በሞገስ ከፍ እንላለን። ጎበዝ ታንክ ያዘ፣ መድፍ ያዘ፣ ሞርታር የታጠቀ፣ አርበጄ የታጠቀ፣ ዙ 23 የያዘ ያንን ያህል እስከ አፍንጫው የታጠቀ የአገር ኢኮኖሚ የሚመራን የተደራጀ ሀይ ካኖ መግቢያ መውጫ ሳጥቶ ዛሬ በየቦታው እያስጨነቀው ነው። አይዞ ዝናብ ትፈራለን። ጥይት የሚዘንብበት ህዝብ እያለኛ ዝናብ እንፈራለን። ወይ ማይክሮፎኑ ብቻ እንዳይበላሽ ደግሞ ለዝናብ ኮፍያይንም አወልቀዋለሁ ከፈለጋችሁ እኩል ለመሆን በጣም በጣም እጅግ ከልብ የሚያኮራ ነው። ይሄ አገር ቤት ላሉት ስንቅ ነው። በዚሁ አጋጣሚ አንድ ቃል ብቻ ብያበቃለሁ። በዚሁ አጋጣሚ የአማራ ህዝብ አሁን እያደረገ ያለው ትግል ጣሊያንን ከኢትዮጵያ ሊነቅል የታገለበትን ዘመን ይመስላል። በየቦታው አርበኞች፣ የጎበዝ አለቆች ህዝባቸውን አደራጅተው እየመሩ ነው። በየቦታው የተደራጀ የጎበዝ አለቃ በዘመኑ ሴንትራል የሆነ ማዕከላዊ መንግስት ኖሮ አይመራውም ነበረ። በጥቅሻ ይግባባል። ሳተላይት ስልክ አልነበረም፣ ሬዲዮ አልነበረም፣ ስልክ አልነበረም። ይገናኛል፣ ይነጋገራል። ዛሬ ስልክ በማጥፋት ኔትወርክ በማጥፋት የአማራን ህዝብ እቀጣዋለሁ ብሎ ማሰብ እንደማይቻል ማሳያው በገባበት ሁሉ እየተቀጣ መሆኑ ነው። ስለዚህ የአማራ ህዝብ የትግል መሪዎች አሉት። በበቂ ሁኔታ የተደራጁ አቅም ያላቸው የትግል መሪዎች አሉት። ከኛ የሚጠበቀው ድጋፍ ነው። መሪ እዚህ አይደለም ያለው ጎበዝ፣ መሪ እዚህ አይደለም ያለው። መሪዎቹ እዛው መሬት ላይ እየታገሉ ነው። ያ ማለት እዚህ ያለው የመሪነት ሚና አይወጣም የሚል ትርጉም ደግሞ እንዳትወስዱ። ነገር ግን ባለቤቱ እዛው መሬት ላይ ያለው ነው። ማን ሊመጣለት ነው እየመራ ካለው? ዋርካው ምሬ ወዳጆ አለ መሪ አይደለም? እስክንድር ነጋ አለ መሪ አይደለም? ታላቁ እስክንድር መሪ አይደለም? አርበኛ ዘመነ ካሴ መሪ አይደለም? አርበኛው ሻለቃ ሰፈር መለስ መሪ አይደለም? ሻለቃ መሳፍንት መሪ አይደለም? ሻለቃ መከታው መሪ አይደለም? ምኑን ጠርተን የቱን አንስተን የቱን ልንጥለው ነው? በየቦታው መሪዎች አሉ። በየቦታው በእያንዳንዱ ምዕራፍ ላይ የተቀመጡ አሉ። ትላንት የሰማችሁት ምናልባት ሚዲያ ላይ ነበልባል ምን አይነት አመራሮች እንዳሉ ሚዲያ ላይ የመጣ እኛ በአንድ አጋጣሚ ሚዲያ ላይ ስለተገኘን ነው። ጎበዝ እዛ ነው ያለው፣ ከሬጁ ያለው፣ ልበ ሙሉነቱ ያለው። እዚህ ያለው ተባበርና ድጋፍ አለ። የደጋፊነት ሚና ይሄን ለማድረግ ደግሞ ይኸው አሁን አበበ የሚገርም ንግግር ነው ያደረገው። በጣም በጣም ምርጥ ንግግር። ቅድም ከዋ ንግግር አድርጓል፣ ከህዝባዊ ግንባር ንግግር አድርገዋል። ምንድን ነው የምንፈልገው? ጎንደር ላይ ፋኖ አለ፣ ጎጃም ላይ ፋኖ አለ፣ ወሎ ላይ ፋኖ አለ፣ ህዝባዊ ግንባር በዚህ አለ፣ ህዝባዊ ንቅናቄ የሚል አለ፣ እዚህ ጋር ኮሚቴ አለ። ተደራጅ
በፈለከው መንገር ተደራጅ ነገር ግን ለአንድ አላማ በጋራ ቆም ሰላም ሰባት ኮሌጅ በአንድ ኮሚቴ ሲወከል አይተናል ይልቅ እዚህ ያለው ደጋፊ ተናበብ ተናበብ መናበብ ብቻ ነው በዚህ ወቅት የኛን ድጋፍ ይፈልጋል ህዝባችን ስለዚህ ለዚህ መናበብ ያስፈልጋል በጣም በጣም ተስፋ ሰጪና የሚታይ የተግባር ትግል ነው ያያየን ያለነው የህዝባችን መሰረታዊ ጥያቄ የሚመለሰው በገዛ ክንዳችን ነው እናሸንፋለን እናሸንፋለን ድል የህዝብ ነው ድል የህዝብ ነው አማራ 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 የሚሞትባት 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 ኢትዮጵያ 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 አትቀጥልም አትቀጥልም ኢትዮጵያ ኢትዮጵያ እኩል እኩል ሁሉንም አክብራ ሁሉንም አክብራ ትቀጥላለች ትቀጥላለች የአማራ ህዝብ የአማራ ትግሉ ትግሉ ፍትሃዊ ነው ፍትሃዊ ነው ትግሉ ትግሉ የህልውና ነው የህልውና ነው ኢትዮጵያ ኢትዮጵያ እንድትቀጥል እንድትቀጥል የምትፈልግ የምትፈልግ አማራ አማራ እንዳይሞት እንዳይሞት እንዳይሳደድ እንዳይሳደድ ትግልህን ትግልህን አማራ ህዝብ ጋር አማራ ህዝብ ጋር አቀናጅ አቀናጅ ይሄ ባይሆን ይሄ ባይሆን ይሄ ባይሆን ይሄ ባይሆን የአማራ ህዝብ የአማራ ህዝብ የአማራ ህዝብ የአማራ ህዝብ በገዛ ክንዱ በገዛ ክንዱ በገዛ ክንዱ በገዛ ክንዱ ታሪክ ይጽፋል ታሪክ ይጽፋል ድል የህዝብ ነው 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 አንድ ላይ እጃችሁን አውጡና ፋኖ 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 በርታ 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 ግፋ ግፋ በርታ በርታ ግፋ ግፋ አብይ አህመድ አብይ አህመድ አብይ አህመድ አብይ አህመድ ፋሺስት ነው ፋሺስት ነው ሽመልስ አብዲሳ ሽመልስ አብዲሳ ፋሺስት ነው ፋሺስት ነው ደመቀ መኮንን ደመቀ መኮንን ፋሺስት ነው ፋሺስት ነው ባዴን ባዴን የፋሺስቶች የፋሺስቶች ስብስብ ነው ስብስብ ነው ኦህዴድ ኦህዴድ የፋሺስቶች የፋሺስቶች ስብስብ ነው ስብስብ ነው የአማራ ህዝብ የአማራ ህዝብ ድል ያደርጋል ድል ያደርጋል ድል ያደርጋል ድል ያደርጋል አባቶቻችን አባቶቻችን የአባቶቻችን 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 አኩሪ ታሪክ አኩሪ ታሪክ ይደገማል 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 ጥላቶቻችን ጥላቶቻችን ቆመው ይያዩ ቆመው ይያዩ የአማራ ህዝብ የአማራ ህዝብ የአማራን ህዝብ የአማራን ህዝብ መንካት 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 የሚፋጅ የሚፋጅ መሆኑን መሆኑን ላሳዩን ላሳዩን ፋኖች ፋኖች ክብርና ክብርና ምስጋና ምስጋና ክብርና ክብርና ሞገስ ሞገስ ለወደቁ ለወደቁ ወንድሞቻችን ወንድሞቻችን ለተሰዉ ለተሰዉ ወንድሞቻችን ወንድሞቻችን ክብርና ክብርና ሞገስ ሞገስ ለዘላለም ለዘላለም ይሁን ይሁን ማሸነፍ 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 የኛ ነው የኛ ነው ማሸነፍ ማሸነፍ የኛ ነው የኛ ነው መብት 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 አንለምንም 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 በገዛ በገዛ ክንዳችን ክንዳችን መብታችን መብታችን ይከበራል ይከበራል ከሰሜን ከሰሜን ከደቡብ ከደቡብ ከምስራቅ ከምስራቅ ከምዕራብ ከምዕራብ ባገር ውስጥ ባገር ውስጥ ሀገር ውጪ ሀገር ውጪ አማራ አማራ አንድ ነው አንድ ነው አማራ አማራ አንድ ነው አንድ ነው ተፋፋይ ተፋፋይ ዞር በል ዞር በል ተፋፋይ ተፋፋይ ዞር በል ዞር በል ወጠኛ ወጠኛ ዞር በል ዞር በል አንዱን አንዱን ተደራጅ ተደራጅ ቀጥል ቀጥል የቴዎድሮስ ሀገር የቴዎድሮስ ሀገር የቴዎድሮስ ሀገር የቴዎድሮስ ሀገር የመይሳው ሀገር የመይሳው ሀገር የምኒልክ ሀገር የምኒልክ ሀገር የምኒልክ ሀገር የምኒልክ ሀገር የምኒልክ ሀገር የምኒልክ ሀገር የበላይ ዘለቀ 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 ሀገር የልጅ ኢያሱ ሀገር የልጅ ኢያሱ ሀገር የልጅ ኢያሱ ሀገር የልጅ ኢያሱ ሀገር የምኒልክ ሀገር የምኒልክ ሀገር የራስ ሚካኤል የንጉስ ሚካኤል ሀገር የንጉስ ሚካኤል ሀገር የጀግኖቹ ሀገር የጀግኖቹ ሀገር በእኛ ዘመን በእኛ ዘመን አይዋረድም አይዋረድም በእኛ ዘመን በእኛ ዘመን አይዋረድም አይዋረድም ድል የህዝብ ነው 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 እናመሰግናለን